uniformly accelerated motion አክሰለሬሽኑ ዩኒፎርም የሆነ ወይንም ተመሳሳይ የሆነ አንድ አይነት የሆነ እንቅስቃሴ ስለዚህ ከማየታችን በፊት አክሰለሬሽን ራሱ ምንድነው acceleration is the rate of change of velocity rate of change ከተባለ over time ነው ማለት ነው በሆነ ጊዜ ምን ያህል ቬሎሲቲው ቼንጅ አድርጓል በሆነ ታይም በሆነ ጊዜ ምን ያህል ነው ቬሎሲቲው ቼንጅ ያደረገው የሚለው ነው ስለዚህ acceleration ምንድነው acceleration equal to velocity over time ነው ወይንም change in velocity over time ነው በሆነ ታይም ምን ያህል ቬሎሲቲው ቼንጅ አድርጓል ወይንም ተለውጧል የሚለው ነው the rate of change of velocity in acceleration እንላለን this means that whenever an object velocity is changing it is accelerating ይሄ ማለት ነው መቼም የሆነ እቃ ቬሎሲቲው ቼንጅ እያደረገ ነው ማለት አክሰለሬት እያደረገ ነው ማለት ነው ወይንም አክሰለሬሽን አለ ማለት ነው ምክንያቱም ቬሎሲቲ ቼንጅ ካደረገ ታይም ይኖራል ቬሎሲቲው ቼንጅ የሚያደርግበት ስለዚህ ቬሎሲቲውን ለታይም ስናካፍል acceleration ይሰጠናል the faster the velocity changes the greater the acceleration acceleration የሚቀያየርበት ፍጥነት ፈጣን በሆነ ቁጥር ቬሎሲቲው የሚቀያየርበት ፈጣን በሆነ ቁጥር acceleration ያድጋል ምክንያቱም great change in velocity ነው ያለው ምክንያቱም change in velocity over time ስለሆነ change in velocity ትልቅ ከሆነ ምን ይሆናል acceleration ትልቅ ይሆናል ምክንያቱም acceleration velocity ከቼንጅ ኢን ቬሎሲቲ ጋር ዳይሬክት ፕሮፖርሽናል ስለሆነ ስለዚህ the faster the velocity changes the greater the acceleration acceleration is the change in velocity per unit time አሁን እንዳልኳችሁ change in velocity over time ነው it is important to note that it is a change in velocity not a change in speed እዚህ ጋር acceleration ማወቅ ያለባችሁ change in velocity over time ነው not change in speed over time አይደለም change in velocity over time ነው በቬሎሲቲ እና በስፒድ መሃል ያለውን ልዩነት ስለምናውቅ ማለት ነው ባለፈው ቪዲዮ ላይ ስላየን a change in velocity ማለት ወይንም ቬሎሲቲ መሽመሽ ሊቀየር ይችላል አንደኛ እቃው getting faster ፍጥነቱን ሲጨምር ሁለተኛው getting slower እቃው ያ የሚንቀሳቀሰው እቃ ሞሽን ላይ ያለው እቃ ፍጥነቱን ሲቀንስ ሌላው ያ ሞሽን ላይ ያለው እቃ አቅጣጫ ሲቀይር ዳይሬክሽን ቼንጅ በሚያደርግበት ጊዜ በእነዚህ ሶስት ኬዞች ቬሎሲቲ ቼንጅ ያደርጋል it is possible to travel at a constant speed but with a changing velocity ስፒዱ ኮንስታንት ሆኖ ቬሎሲቲ ሊቀያየር ይችላል የት ሰርኩላር ውስጥ የሆነ ሰርክል ውስጥ የሆነ ኦብጀክት በተመሳሳይ ፍጥነት ወይንም በኮንስታንት ስፒድ እየተሽከረከረ ከሆነ በኮንስታንት ስፒድ ፍጥነቱ ሳይቀየር ለምሳሌ ኮንስታንት ስፒድ በ5 ሜትር ፐር ሰከንድ እየተሽከረከረ ከሆነ ስፒዱ ምንድነው ኮንስታንት ነው በዛው ፍጥነት ነው የሚሽከረከረው እዚህ ሰርክል ውስጥ በ5 ሜትር ፐር ሰከንድ ስፒዱ ኮንስታንት ነው ነገር ግን ቬሎሲቲውን ስናይ ከዳይሬክሽን ጋር የተያያዘ ስለሆነ ቬሎሲቲው ያ ኦብጀክት መጥቶ እዚህ ጋር ሲደርስ ወደ ኢስት ነው እዚህ ሲደርስ ወደ ኖርዝ ነው እዚህ ሲደርስ ወደ ዌስት ነው ምን እያደረገ ነው እያንዳንዱ ቦታ ላይ ሰርክሉ እያንዳንዱ ቦታ ላይ ዳይሬክሽኑ ይለያያል ዳይሬክሽን ቼንጅ ስለሚያደርግ ቬሎሲቲው ምን ያደርጋል ቼንጅ ያደርጋል ነገር ግን ስፒዱ ስቲዲ ነው ወይንም ኮንስታንት ሆኖ ቬሎሲቲው ቼንጅ ያደረገ ነው እንላለን ስለዚህ an object moving at a steady speed in a circle must be accelerated አያችኋ ስለዚህ ቬሎሲቲው ቼንጅ ያደረገ ከሆነ ደግሞ አክሰለሬት ያደረገ ነው እንላለን even though the speed is not changing ስፒዱ ምንም እንኳን ባይቀየር accelerate እያደረገ ነው because ለምንድነው this is because when an object moves in a circle its direction changes አንደኛ ዳይሬክሽኑ ይቀየራል አሁን እንዳልኳችሁ በሰርክል ውስጥ የሚጓዝ ከሆነ ያ ኦብጀክት ወይንም በሰርክል የሚጓዝ ከሆነ ሁለተኛው this means its velocity must be changing ዳይሬክሽኑ ቼንጅ ካደረገ ቬሎሲቲው ቼንጅ እያደረገ ነው ማለት ነው and if its velocity is changing it is accelerating ቬሎሲቲው ቼንጅ እያደረገ ነው ካለን ደግሞ አክሰለሬት እያደረገ ነው ማለት ነው ስለዚህ የሆነ ኦብጀክት ስቲዲ ስፒድ ኖሮት ወይንም ኮንስታንት ስፒድ ኖሮት ዳይሬክሽኑ ቼንጅ ሊያደርግ ይችላል ዳይሬክሽን ቼንጅ ካደረገ ደግሞ ቬሎሲቲ ያለው ቬሎሲቲው ቼንጅ ካደረገ ደግሞ አክሰለሬሽን አለ ስለዚህ
በዚህ አይነት መልኩ ልንረዳ እንችላለን። እዚህ ያው ፀሐይ መሬት የምትዞርበትን ፓዝ ነው የሚያሳየው። እዚህ ጋር ያው ሰርኩላር ኦልሞስት ሰርኩላር የሚባል አይነት ፓዝ ነው ያለው። እንደዚህ ተሽከረከራለች በፀሐይ ዙሪያ መሬት እና ሰርኩላር ፓዝ እንደምትከተል ነው የሚነግረን። the earth follows near perfect circular orbit ለሰርክል የተጠጋ ኦርቢት ነው የምትሽከረከረውና it travels a fairly steady speed of 30,000 meter per second but its velocity is always changing መሬት በፀሐይ ዙሪያ በእያንዳንዱ ሰከንድ 30,000 ሜትር ትዞራለች። 30,000 ሜትር ፐር ሰከንድ ተሽከረከራለች። ፍጥነቱን በዛ በስቲዲ ስፒድ ማለት ነው ተሽከረከራለች። ነገር ግን ቬሎሲቲዋ ቼንጅ ያደርጋል። ስፒዷ በዛው ስፒድ ነው። ቬሎሲቲዋ ግን ምን ይሆናል? ቼንጅ ያደርጋል ወይንም ይቀየራል። ዲድ ዩ ኖ ይሄን ታውቃላችሁ? The famous Ethiopian great distance runner ምሩጽ ይፍጠር was nicknamed the gear changer የምሩጽ ይፍጠርን የኢትዮጵያ ሯጭ ነው። የሱን ቅጽል ስም ታውቃላችሁ? ጊር ቼንጀር ይባላል ወይም ማርሽ ቀያሪው በመባል ነው የሚታወቀው በአማርኛውና he used to accelerate at the finishing lap of 10,000 and 5,000 meter races ለምንድነው ማርሽ ቀያሪ የተባለው? ሊያልቅ ሲል ውድድሩ ሊያልቅ ሲል አክሰለሬት ስለሚያደርግ ነው። ፍጥነቱን በጣም ስለሚጨምር ነው። መጀመሪያ ከሚሮጥበት አሯሯጥ ስፒዱን ጨምሮ አክሰለሬሽኑን ጨምሮ ስለሚሮጥ ነው ያከረዋል ዙሩን። ስለዚህ the acceleration of an object depends on the forces acting on it acceleration ፎርስ ላይ ዲፔንድ ይሆናል። ይሄን ዩኒት 3 ላይ የምናየው ነው። ያው force equal to mass time acceleration በሚለው በዚህ ኮንሰፕት ተንተርሰን የምናየው ነው። ከዚህ acceleration equal to force over mass ይሆናል። ስለዚህ ፎርሱ ግሬተር ሲሆን አክሰለሬሽኑም ግሬተር ይሆናል የሚለውን ዩኒት 3 ላይ እናያለን። ፎርሱ ላይ ዲፔንድ ይሆናል እና if these forces do not change then the acceleration of the object does not change ይሄ የሆነ ኦብጀክት ላይ የሚገባው ፎርስ የማይቀየር ከሆነ አክሰለሬሽኑ አይቀየርም፣ ተመሳሳይ ነው የሚሆነው። ዩኒፎርም አክሰለሬሽን refers to situations where the acceleration of an object remains constant ዩኒፎርም አክሰለሬሽን ስሙ እንደሚነግረን አንድ አይነት አክሰለሬሽን ማለት ነው። የማይቀየር አክሰለሬሽን ተመሳሳይ የሆነ አክሰለሬሽኑ ማይቀየር ከሆነ ኮንስታንት የሚሆን ከሆነ ይሄ ዩኒፎርም አክሰለሬሽን ይባላል። this might be an acceleration of 0 meter per second square in which case the velocity of the object also remain constant ምናልባት ዩኒፎርም አክሰለሬሽን የሚባለው አክሰለሬሽን ኦፍ 0 ሜትር ፐር ሰከንድ ስኬር ከሆነ ያ ማለት 0 ላይ ሆኖ ማይቀየር ከሆነ 0 ሜትር ፐር ሰከንድ ስኬር የሚሆነው ቬሎሲቲው ምን ከሆነ ነው? ኮንስታንት ከሆነ ሪሜን ኮንስታንት ከሆነ ቬሎሲቲው የማይቀየር ከሆነ በተመሳሳይ ስፒድ ያ ማለት ዩኒፎርም እንትን ከሆነ ዩኒፎርም ቬሎሲቲ በሚሆንበት ጊዜ ወይንም ዩኒፎርም ሞሽን በሚሆንበት ጊዜ አክሰለሬሽኑ 0 ይሆናል። most real world situations involve changing forces most notably drag as objects get faster this means the acceleration of an object often changes as it gets faster ያው በዚህ ዓለም ላይ የምናያቸው ሪል ወርልድ ላይ የምናያቸው ነገሮች ደግሞ ፎርሶች ይቀያየራል። የሆነ ኦብጀክት ላይ የሚገባው ፎርስ ይቀያየራል። ፎርሱ ሲቀያየር ደግሞ አክሰለሬሽኑ ምን ያደርጋል ነው ይቀያየራል። ወይ ፈጣን ይሆናል ወይ ቀስ ይላል ከፎርሱ ጋር አክት ከሚያደርገው ፎርስ ጋር ተያይዞ። what does 8 meter per second square mean ምን ማለት ነው? የሆነ ቁጥር አለ ከዛ ሜትር ፐር ሰከንድ ስኬር ስንል ምን ማለት ነው? acceleration has strange units የአክሰለሬሽን ዩኒት ምንድነው? velocity is usually measured in meter per second ለምሳሌ acceleration equal to change in velocity over time ብለናል። ቬሎሲቲ ደግሞ ዩኒቱ ሜትር ፐር ሰከንድ ነው። ኦቨር ታይም ደግሞ ዩኒቱ ሰከንድ ነው። ስለዚህ ሜትር ፐር ሰከንድ ማለት ሜትር ኦቨር ሰከንድ ማለት ነው። ሜትር ኦቨር ሰከንድ እዚህ ጋር ኦቨር ሰከንድ አለ። ስለዚህ ምን ይሆናል? እቺ ሰከንድ ከዚህኛው ሰከንድ ጋር ትባዛለች። ምን ይሆናል? ሜትር ኦቨር ሰከንድ ስኩዌር ይሆናል። ስለዚህ የአክሰለሬሽን ዩኒት ሜትር ፐር ሰከንድ ስኩዌር የሆነው ለዚህ ነው። ሜትር ኦቨር ሰከንድ ስኩዌር ማለት ሜትር ፐር ሰከንድ ስኩዌር ነው።
ስለዚህ ሜትር ፐር ሰከንድ ስኬር ማለት የአክሰለሬሽን ዩኒት ነው። ያ ማለት ቬሎሲቲ ኦቨር ታይም ስለሆነ ቬሎሲቲ ሜትር ፐር ሰከንድ ነው፣ ታይም ኦቨር ሰከንድ ነው። ስለዛ ያ ኦቨር ሰከንዶች ሜትር ፐር ሰከንድ ስኬር፣ ሰከንድ ከሰከንድ ጋር ይባዛል። ስለዚህ አን አክሰለሬሽን ኦፍ 8 ሜትር ፐር ሰከንድ ስኬር ማለት ምን ማለት ነው? means the object will be increasing its velocity by 8 meters per second every single second. acceleration ማለት velocity changing velocity over time ማለት ከሆነ 8 ሜትር ፐር ሰከንድ ስኬር ማለት የሆነ ኦብጀክት ቬሎሲቲውን በእያንዳንዱ ሰከንድ በስንት ይቀይራል? በ8 ያ ማለት በመጀመሪያው ሰከንድ 8 ሜትር ፐር ሰከንድ ከነበረ ቬሎሲቲው በሁለተኛው ሰከንድ ስንት ይሆናል? 16። አያችሁ፣ ቬሎሲቲው በ8 ነው የሚቀይረው በእያንዳንዱ ሰከንድ። በሶስተኛው ሰከንድ 24 ሜትር ፐር ሰከንድ፣ በአራተኛው 24 ላይ 8 ስንጨምር 32 እያለ በእያንዳንዱ ሰከንድ 8 ሜትር ፐር ሰከንድ ቬሎሲቲው በ8 ይቀየራል ነው። ምን ማለት 8 ሜትር ፐር ሰከንድ ስኬር ማለት በእያንዳንዱ ሰከንድ 8 ይቀየራል። ለምን? አክሰለሬሽን ማለት ቼንጂንግ ቬሎሲቲ ኦቨር ታይም ነው። ሁሉንም ስሩ። ይሄ ቬሎሲቲ ነው። 8 ሜትር ፐር ሰከንድን ለታይም ለአንድ ሰከንድ ስናካፍል 8 ሜትር ፐር ሰከንድ ስኬር ይሆናል። 16ን ለ2 ሰከንድ ስናካፍል 8 ሜትር ፐር ሰከንድ ስኬር ይሆናል። 24ን ለ3 ሰከንድ ስናካፍል 24 ለ3 8 ሜትር ፐር ሰከንድ ስኬር ይሆናል። አያችሁ፣ 8 ሜትር ፐር ሰከንድ ስኬር ማለት በእያንዳንዱ ሰከንድ በእያንዳንዱ ሲንግል ሰከንድ በስንት ቼንጅ ያደርጋል? በ8 ቼንጅ ያደርጋል ማለት ነው። ኦልተርኔቲቭሊ አን አክሰለሬሽን ኦፍ -9 ሜትር ፐር ሰከንድ ስኬር። አክሰለሬሽን ኔጌቲቭም ሊያጋጥሟችሁ ይችላል። አክሰለሬሽኑ -9 ሜትር ፐር ሰከንድ ስኬር ነው ከተባለ ምን ማለት ነው? ያ ኦብጀክት ዲሴሌሬት እያደረገ ነው ወይንም ስቶፕ ሊያደርግ እየሆነ ነው። ለምሳሌ መኪና ፍሬን ሲይዝ ፍጥነቱን እየቀነሰ አይደል የሚቆመው? ስለዚህ ፍጥነቱን እየቀነሰ ነው ማለት ነው። ኔጌቲቭ በምታዩበት ጊዜ አክሰለሬሽን ኔጌቲቭ በሚሆንበት ጊዜ ዲሴሌሬሽን በመባል ይታወቃል። እና ይሄ ምን ማለት ነው? ለምሳሌ ይሄ መኪና በ45 ሜትር ፐር ሰከንድ ስኬር እየሄደ ከሆነ በዚህ ቬሎሲቲ እየሄደ ከሆነ ወይንም በዚህ ቬሎሲቲ በ45 ሜትር ፐር ሰከንድ እየሄደ ከሆነ በመጀመሪያው ሰከንድ በአንደኛው ሰከንድ ወይንም ታይም በመጀመሪያው ሰከንድ በ45 እየሄደ ከሆነ በሁለተኛው ሰከንድ ስንት ይሆናል? 9 ይቀንሳል ከ45። 9 ሲቀንስ ስንት ይሆናል? በ36 ሜትር ፐር ሰከንድ ይሆናል ማለት ነው። በሶስተኛው ሰከንድስ ከ36 9 ይቀንሳል 27 ሜትር ፐር ሰከንድ ይሆናል። በእያንዳንዱ ሰከንድ 9 ቬሎሲቲው በ9 ይቀንሳል፣ በ9 ሜትር ፐር ሰከንድ ይቀንሳል ከማለት ጋር ተመሳሳይ ነው። ስለዚህ እዚህ ጋር እንደምናየው means the velocity decreases by 9 ሜትር ፐር ሰከንድ ማለት ነው። ኤቭሪ ሲንግል ሰከንድ በእያንዳንዱ ሰከንድ ቬሎሲቲው በ9 ይቀንሳል ማለት ነው፣ ኔጌቲቭ በምናይበት ጊዜ። ስለዚህ ኢማጂን በ45 ሜትር ፐር ሰከንድ እየሄደ ከሆነ ኦብጀክቱ ምን እያደረገ ነው? ኢት አክሰለሬትስ አት -9 ሜትር ፐር ሰከንድ ስኬር ማለት ኦር ዩ ኩድ ሴ ዲሰለሬት በኔጌቲቭ 9 አክሰለሬት አደረገ ማለት ዲሰለሬት አደረገ ከማለት ጋር ተመሳሳይ ነው። በ9 ዲሰለሬት አደረገ ማለት ዲሰለሬት አት 9 ሜትር ፐር ሰከንድ ስኬር። ስለዚህ ኔጌቲቭ ምንን ያሳያል? ዲሰለሬት የሚለውን ሊተካ ይችላል ኔጌቲቭ ማለት ነው። ዲሰለሬት አት ፖዚቲቭ 9 ሜትር ፐር ሰከንድ ዲሰለሬት አደረገ ማለት ቀነሰ ፍጥነቱን። ስለዚህ በእያንዳንዱ ሰከንድ የሚቀንስ ከሆነ አሁን በ45 ሜትር ፐር ሰከንድ የሚጓዝ ከሆነ በዛ ፍጥነት የሚጓዝ ከሆነ እቃው በመጀመሪያው ሰከንድ ስንት ይሆናል? በ36 ሜትር ፐር ሰከንድ ይሄዳል ማለት ነው። 9 ይቀንሳል። በሁለተኛው ሰከንድስ ወደ 27 ይወርዳል። በሶስተኛው ሰከንድ ወደ 18 9 እየቀነሰ ይሄዳል። ስለዚህ በዚህ አይነት መንገድ አክሰለሬሽንን ዲሰለሬሽንን መረዳት እንችላለን። ያው አክሰለሬሽን ካልኩሌሽኑ ሲሰራ ከላይ እንደሰራ ነው አቨሬጅ አክሰለሬሽን ቼንጅ ኢን ቬሎሲቲ ኦቨር ታይም ቴክን ነው። ቼንጅ ኢን ቬሎሲቲ ኦቨር ታይም ቴክን ማለት እንችላለን።
ስለዚህ ይሄንን በኤግዛምፕል ስንረጋ for example a car going from 10 meter per second to 30 meter per second in 4 seconds በስ በ4 ሰከንድ መጀመሪያ ቬሎሲቲው ኢኒሻል ቬሎሲቲው 10 ነበር ከዛው ወደ 30 አደገ በ4 ሰከንድ ስለዚህ አክሰለሬሽኑ ስንት ነው አቨሬጅ አክሰለሬሽኑን ለመስራት አቨሬጅ አክሰለሬሽን ኢኳል ቱ ቼንጅ ኢን ቬሎሲቲ ኦቨር ታይም ቼንጅ ኢን ቬሎሲቲ ማለት ቬሎሲቲ ፋይናል ማይነስ ቬሎሲቲ ኢኒሻል ማለት ነው ቪአይ ቪኤፍ ማይነስ ቪአይ ነው ኦቨር ታይም ፋይናል ቬሎሲቲው ወደ ስንት ነው ወደ 30 ነው ያደገው ስለዚህ 30 ማይነስ ኢኒሻል ቬሎሲቲው 10 የተነሳበት ከ10 ተነስቶ ነው ወደ 30 ያደገው 30 ማይነስ 10 ኦቨር ታይም ቴክን በስንት ሰከንድ ነው ከ10 ወደ 30 ያደገው በ4 ሰከንድ ኦቨር 4 እናደርጋለን 30 ማይነስ 10 20 ሜትር ፐር ሰከንድ ኦቨር 4 ሰከንድ 20 በ4 5 ይሆናል ሜትር ፐር ሰከንድ ኦቨር ሰከንድ ሜትር ፐር ሰከንድ ስኬር ይሆናል ስለዚህ 5 ሜትር ፐር ሰከንድ ስኬር ይሆናል አክሰለሬሽኑ አቨሬጅ አክሰለሬሽኑን በዚህ አይነት መልክ ለመስራት እንችላለን እና ሌላ ኤግዛምፕል ደግሞ it is a positive number as the car's velocity is increasing from 10 meter per second to 30 meter per second የመኪናው ቬሎሲቲ የሚጨምር ከሆነ አክሰለሬሽኑ ፖዚቲቭ ነው የሚሆነው ምክንያቱም ኢንክሪዚንግ ስለሆነ its velocity increases by 5 meter per second every second ይሄ 5 meter per second ስኬር ማለት ነው ቬሎሲቲው በሰከንድ 5 ሜትር ፐር ሰከንድ ይጨምራል ነው ወይንም ኢንክሪዝ ያደርጋል ነው what about the same car braking to a stop ተመሳሳይ መኪና ሊቆም እያለ ከሆነስ ያ ማለት ሊቆም ሲሆን if it goes from 30 meter per second to 0 meter per second or stop ፍጥነቱ ከ30 ሜትር ፐር ሰከንድ ወደ 0 ከሄደ ወይንም ከቆመ በ10 ሰከንድ ውስጥ ማለት ነው አክሰለሬሽኑ ምን ይሆናል ያው አክሰለሬሽኑ አሁንም ቼንጅ ኢን ቬሎሲቲ ኦቨር ታይም ቴክን ነው ቼንጅ ኢን ቬሎሲቲ አሁንም ቬሎሲቲ ፋይናል ማይነስ ቬሎሲቲ ኢኒሻል ኦቨር ታይም ነው አሁን ቬሎሲቲ ፋይናሊ ምንድነው የሆነው መኪናው ቆሟል ስለዚህ ሲቆም ቬሎሲቲው 0 ሜትር ፐር ሰከንድ ነው የሆነው 0 ሜትር ፐር ሰከንድ ፋይናል ቬሎሲቲ ኢኒሻል ቬሎሲቲውን 30 እንወስዳለን በ30 ከሚሄድበት ነው ወደ 0 ስለዚህ ኢኒሻሊ 30 ሜትር ፐር ሰከንድ ነበር ኦቨር ታይም ቴክን በስንት ሰከንድ ነው ይሄ ሁሉ የተካሄደው በ10 ሰከንድ ስለዚህ ኦቨር ታይም ቴክን 10 ሰከንድ ስናደርግ 0 ማይነስ 30 ኔጌቲቭ 30 ሜትር ፐር ሰከንድ ይሆናል ኦቨር 10 ሰከንድ ይሆናል 0 በ0 ይጠፋል 3 ኔጌቲቭ 3 ኦቨር 1 ኔጌቲቭ 3 ሜትር ፐር ሰከንድ ኦቨር ሰከንድ ሜትር ፐር ሰከንድ ስኬር ይሆናል ኔጌቲቭ 3 ይሄ ምንድነው የሚያሳየው አክሰለሬሽኑ ኔጌቲቭ 3 ሜትር ፐር ሰከንድ ስኬር ስለዚህ the car accelerates at negative 3 meter per second square ወይንም the car decelerates at 3 meter per second square እንላለን ይሄንን ስንገልጽ the car accelerates at negative 3 meter per second square ወይንም decelerates at positive 3 meter decelerate ካልን ያው ኔጌቲቭን ስለሚወክል ኔጌቲቭን እናጠፋና ፖዚቲቭ እናደርጋለን ዞሮ ዞሮ ምንድነው ዲሰለሬት አድርጓል ማለት ቀንሷል ፍጥነቱን ቀንሶ ወደ 0 ነው የሄደው ስለዚህ it is a negative number because the car's velocity is decreasing from 30 to 0 አክሰለሬሽኑ ኔጌቲቭ የሆነበት ምክንያት ቬሎሲቲው ዲክሪዝ ስላደረገ ነው ከ30 ወደ 0 ስለዚህ its velocity decreases at 3 ሜትር ፐር ሰከንድ every second ኔጌቲቭ 3 ሜትር ፐር ሰከንድ ስኬር ማለት በእያንዳንዱ ሰከንድ 3 ሜትር ፐር ሰከንድ እየቀነሰ ነው ቬሎሲቲው until it comes to rest እስከሚያርፍ ድረስ ወይንም እስከሚቆም ድረስ ስለዚህ ኔጌቲቭ ሲሆን በዚህ አይነት መልክ መረዳት እንችላለን ሌላው a more complex problem might involve calculating ordinal velocity of an object ለምሳሌ እንደዚህ ሰጥቶን for example an aircraft accelerates at
10 meter per second square for 50 seconds አክሰለሬሽኑ ስንት ነው 10 ሜትር per second square ነው 10 ሜትር per second square በዚህ አክሰለሬሽን ለስንት ሰከንድ ነው አክሰለሬት ያደረገው ታይም ለ50 second 15 second ለ15 second its final velocity is 320 meter per second v ፋይናሉ 320 meter per second ነው find its initial velocity before it is accelerated accelerate ከማድረጉ በፊት initial velocity ስንት ነበር የዚህ የኤርክራፍቱ initial velocity ነው የተጠየቅነው ስለዚህ የአክሰለሬሽንን ፎርሙላ እናውቃለን acceleration equal to change in velocity over time taken ነው አሁን እኛ የተጠየቅነው initial velocity ነው ስለዚህ initial velocity ለማግኘት change in velocity እናገኝ change in velocity ለማግኘት over 1 ብለን ክሪስ ክሮስ እናደርግ 1 times change in velocity equal to a times t acceleration times time ይሆናል ስለዚህ change in velocity ምን ይሆናል acceleration ስንት ነው 10 ሜትር per second ስኬር ታይም ደግሞ 15 ሰከንድ ስለዚህ 10 ሜትር per second ስኬር ታይምስ ታይም 15 ሰከንድ 15 ሲባዛ 10 150 ይሆናል change in velocity equal to 150 ይሆናል እዚህ ሜትር per second ስኬር አለ ከሰከንድ ጋር ሲባዛ ያ ማለት ሜትር per second ስኬር ማለት ሜትር ኦቨር ሰከንድ ስኬር አለ ሲባዛ በሰከንድ ሲባዛ እዚህ አንዱ ሰከንድ ከሰከንድ ስኬር አንዱን ያጠፋል ስለዚህ ማን ይቀራል ሜትር per second ይቀራል change in velocity ይሄ መጣ change in velocity ማለት ደግሞ ምን እንደሆነ እናውቃለን ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ እንደሆነ እናውቃለን ስለዚህ change in velocity 150 ማለት ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ኢኳል ቱ 150 ሜትር per second ማለት ነው እዚህ ጋር እኛ ምን አለን ፋይናል ቬሎሲቲ 320 አለን ስለዚህ ኢኒሻል ቬሎሲቲ ነው የምንፈልገው ፋይናል ቬሎሲቲ 320 ሜትር per second አለን ማይነስ ኢኒሻል ቬሎሲቲ ስንት ይሆናል 150 ሜትር per second ይሆናል ስለዚህ 150 ወደዚህ ሲመጣ እና ኢኒሻል ቬሎሲቲ ወደዛ በኩል ሲያልፍ 320 ሜትር per second ማይነስ 150 ወደዚህ ሲመጣ ማይነስ 150 ይሆናል ኢኳል ቱ ኢኒሻል ቬሎሲቲ ወደዛ ሲሻገር ፖዚቲቭ ይሆናል ከ320 150 ስንቀንስ 170 ይቀራል 100 ሜትር per second ምን ይሆናል ኢኒሻል ቬሎሲቲ ይሆናል ስለዚህ ኢኒሻል ቬሎሲቲውን በዚህ አይነት መልኩ ማግኘት እንችላለን the initial velocity is 170 meter per second እንዲህ ያረግን መስራት እንችላለን እዚህ ጋር ተመሳሳይ ፕሮብሌም ነው ያለው a car accelerates from 10 meter per second to 28 meter per second in 6 seconds find the average acceleration ነው የጠየቀን acceleration equal to change in velocity over time taken ወይንም ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ኦቨር ታይም ቴክን ነው ፋይናል ቬሎሲቲው ከስንት ነው አክሰለሬት ያደረገው ቬሎሲቲው ከ10 ወደ 28 ነው ስለዚህ 28 ፋይናል ቬሎሲቲ ነው ሲቀነስ 10 ደግሞ ኢኒሻል ቬሎሲቲ ነው ኦቨር ታይም በ6 ሰከንድ ነው ስለዚህ 28 ሲቀነስ 10 18 ሜትር per second ኦቨር ታይም 6 ሰከንድ ይሆናል 18 ለ6 3 ምን ሜትር per second ስኬር ይሆናል አቨሬጅ አክሰለሬሽኑ 3 ሜትር per second ስኬር ይመጣል ይሄ ምንድነው የሚነግረን አክሰለሬሽኑ 3 ሜትር per second ስኬር ማለት ቬሎሲቲው በእያንዳንዱ ሰከንድ ቬሎሲቲው በ3 ቼንጅ ያደርጋል በ3 ሜትር per second ቼንጅ ያደርጋል የሚለውን ነው የሚነግረን ሶስተኛ ላይ ደግሞ an aircraft decelerates at 0.5 meter per second square አክሰለሬሽኑ ስንት ነው ዲሰለሬት አድርጓል ካልን ኔጌቲቭ ነው ኔጌቲቭ 0.5 ሜትር per second square ነው አክሰለሬሽኑ ምክንያቱም ዲሰለሬት የምትላለች after 8 minutes its velocity has dropped to 160 meter per second ከ8 ደቂቃ በኋላ ታይም ነው ይሄ ታይም 8 minutes ከ8 ደቂቃ በኋላ ቬሎሲቲው ወደ ስንት ድሮፕ አደረገ ወደ 160 ሜትር per second ድሮፕ አደረገ ስለዚህ ይሄ ምንድነው ቬሎሲቲ ፋይናል ድሮፕ ካደረገ በኋላ ነው
8 ደቂቃ በኋላ ያለው ቬሎሲቲ ስለሆነ ቬሎሲቲ ፋይናል 160 ሜትር ፐር ሰከንድ ነው። ፋይንድ ኢትስ ኢኒሻል ቬሎሲቲ ኢኒሻሊ ቬሎሲቲው ስንት ነበር የሚለውን ነው ለማግኘት የተፈለገው። ስለዚህ ቀጥታ መተካት ነው ፎርሙላው ላይ አክሰለሬሽን ኢኳል ቱ ቼንጅ ኢን ቬሎሲቲ ኦቨር ታይም ቴከን። ስለዚህ ይሄን ኦቨር 1 ብለን ክሪስ ክሮስ እናደርግ ቼንጅ ኢን ቬሎሲቲ ኢኳል ቱ አክሰለሬሽን ታይምስ ታይም ነው። ከዚህ ቼንጅ ኢን ቬሎሲቲ ማለት v ፋይናል ማይነስ v ኢኒሻል ኢኳል ቱ አክሰለሬሽን ታይምስ ታይም ነው። ከዚህኛ ኢኒሻል ቬሎሲቲን ስለፈለግን ምን ይሆናል አክሰለሬሽን ታይም ነው ወደዚህ ስናመጣ v ፋይናል ማይነስ አክሰለሬሽን ታይም ኢኳል ቱ v ኢኒሻል ወደዛ ሲሄድ ፖዚቲቭ ኢኒሻል ቬሎሲቲ ይሆናል። ስለዚህ ኢኒሻል ቬሎሲቲ ኢኳል ቱ ፋይናል ቬሎሲቲ ማይነስ አክሰለሬሽን ታይም ፋይናል ቬሎሲቲ ስንት ነው 160 ሜትር ፐር ሰከንድ 160 ማይነስ አክሰለሬሽን ስንት ነው ኔጌቲቭ 0.5 ኔጌቲቭ 0.5 ታይም ስንት ነው 8 ሚኒት እዚህ ጋር ሚኒት ነው ሌሎችን ስናይ ሰከንድ የሚል ነው ያለው። ስለዚህ ታይም ወደ ሰከንድ መቀየር አለበት 8 ሚኒት ወደ ሰከንድ መቀየር አለበት። አንድ ሚኒት ኢኳል ቱ 60 ሰከንድ ከሆነ 8 ሚኒት ስንት ይሆናል 8 በ60 ማባዛት ስንት ይሆናል 480 ሰከንድ ይሆናል። 8 በ60 ሲባዛ 480 ስለዚህ 480 ይሆናል። ስለዚህ እዚህ ጋር 160 ማይነስ በማይነስ ፕላስ ይሆናል 0.5 ሲባዛ 480 240 ይሆናል። ስለዚህ 240 ፕላስ 160 ደግሞ 400 ነው የሚሆነው። ኢኒሻል ቬሎሲቲው 240 ሲደመር 160 400 ቬሎሲቲ ስለሆነ ኢኒሻል ቬሎሲቲ 400 ሜትር ፐር ሰከንድ ይሆናል ዩኒቱ። ስለዚህ ኢኒሻሊ 400 ነበር ከ400 ወደ 160 ቀንሷል። ላያችኋ ከፋይናል ቬሎሲቲው መብለጥ አለበት። ምን ስለሆነ ዲሰለሬት ስላደረገ ቬሎሲቲው ኢኒሻሊ 400 ነበር ከ400 ወደ 160 ቀነሰ። በስንት ደቂቃ በ8 ደቂቃ ወይንም በ480 ሰከንድ 8 ደቂቃ ማለት 480 ሰከንድ ስለሆነ ስለዚህ በዚህ አይነት መልኩ መስራት ይቻላል።